በአማራ ክልል የ2015 ዓ.ም 12ኛ ክፍል መልቀቂያ ፈተና ውጤት ካለፈው ዓመት ጋር ሲነጻጸር መሻሻል ማሳየቱ ተገልጿል። የክልሉ ትምህርት ቢሮ በ12ኛ ክፍል መልቀቂያ ውጤት ዙሪያ በሰጠው መግለጫ እንዳስታወቀው 214997 ተማሪዎች ተመዝግበው ለፈተና የተቀመጡት ግን 210323 ተማሪዎች ናቸው። በክልሉ በሚገኙ 10 ዩኒቨርሲቲዎች በተሰጠው ፈተና የተገኘው ውጤትም ከ2014 ዓ.ም ውጤት ጋር ሲነጻጸር የተሻለ ሆኖ መመዝገቡን በማንሳትም 8434 ተማሪዎች በቀጥታ ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት እንዳስመዘገቡም ተነግሯል። ተቀላላ የተፈታኞች ብዛት 246946 ናቸው። በ2015 210323 ተማሪዎችን ያስፈተን ነው። ልዩነት አለው፣ ቁጥሩ ቀንሷል፣ የራሱ የሆነ ምክንያት ቢኖረው። በውጤት ደረጃ በመናይበት ጊዜ ከ50 እና ከዚያ በላይ ያስመዘገቡት በ2014 8914 ነው። በፐርሰንት ሲሰላ 3.61% ነው። በ2015 8434 በፐርሰንት ሲሰላ 4.01% ከፍተኛ ወይም 50 ሲደመር 1 ያመጡ ወይም ለቀጥታ ዩኒቨርሲቲ የሚገቡ ተማሪዎቻችን ውጤት ነው ማለት ነው። ስለዚህ በክልላችን በዚህ አመት 8434 ተማሪዎች ቀጥታ ወደ ዩኒቨርሲቲ የሚገቡ ናቸው ማለት ነው። በክልሉ 60 ተማሪዎች ከፍተኛ ውጤት ሲያስመዘግቡ በተፈጥሮ ሳይንስ 646፣ በማህበራዊ ሳይንስ ደግሞ 533 ከፍተኛ ውጤቶች መሆናቸው ነው የተነገረው። ተመዘገበ ከፍተኛ ውጤት ከ700 646 ነው። በተፈጥሮ ሳይንስ ማለት ነው። በአገር ደረጃ 649 ነው። ይህ 646 ውጤት የተመዘገበው ከደሴ ልዩ አዳሪ ትምህርት ቤት ነው። በማህበራዊ ሳይንስ 533 ይሄ ከፍተኛው ነው። በማህበራዊ ሳይንስ በደብረ ማርቆስ የሚገኘው የክቡር ዶክተር ሐዲስ ዓለማየሁ ትምህርት ቤት በአጠቃላይ 60 ተማሪዎች ከፍተኛ ውጤት አስመዝግበዋል። በዚህም ተፈጥሮ ሳይንስ ወንድ 43 እና ሴት 11 በድምሩ 54 ተማሪዎች ከ600 በላይ አስመዝግበዋል። በተፈጥሮ ሳይንስ ከ700 600 እና በላይ ያስመዘገቡ ማለት ነው። በማህበራዊ ሳይንስ ከ600 5 ወንድ እና 1 ሴት በድምሩ 6 ተማሪዎች ከ500 በላይ ያስመዘገቡ ናቸው ማለት ነው። እንደ ባልደረባችን ታሪኩ ለገሰ መረጃ ክልሉ ተማሪዎችን በማሳለፍ አራተኛ ደረጃን ያዘ ሲሆን በሀገር አቀፍ ደረጃ ሁሉንም ተማሪዎች ካሳለፉ ትምህርት ቤቶች መካከል 3ቱ በክልሉ ይገኛሉ ነው የተባለው። ሆኖም በክልሉ ተማሪዎችን ካስፈተኑ 574 ትምህርት ቤቶች መካከል 77ቱ ምንም ተማሪ አለማሳለፋቸውም ተገልጿል።